ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች እኔ በጣም ደህና ነኝ እግዚአብሔር ይመስገን። ሁላችሁ በያላችሁበት ሰላም ይብዛላችሁ። ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ይህ ቪዲዮ እንግዲህ በተለይ አዲስ ዩቲዩበር ለሆናችሁ ሰዎች በጣም ጠቃሚ ነው ማለት ነው። እንዴት አድርጋችሁ አውቶማቲክ ሰብስክራይብ በተን ሊንክ መስራት እንደምትችሉ አሳያችኋለሁ ማለት ነው። አውቶማቲክ ሰብስክራይብ ሊንክ ማለት አንድ ሰው ሊንካችሁን ሲነካው ይሄን ሊንክ ማለት ነው አሁን ማሳያችሁን ቀጥታ ሰብስክራይብ ያደርጋችኋል ማለት ነው። ያ ማለት በጣም ብዙ ሰብስክራይብ በትንሽ ጊዜ ውስጥ ማግኘት ያስችላችኋል ማለት ነው። ይህን ቪዲዮ እስከ መጨረሻ እዩት። ይመቻችሁ። እሺ ጓደኞቼ መጀመሪያ አሁን ጎግል ክሮም ላይ ነው የምንገባው። ጎግል ክሮም እንከፍታለን ማለት ነው። ጎግል ክሮም ከፍተን ኒው tab ላይ ወይም ከዚህ ሰርች ባሩ ላይ ማለት ነው www.youtube.com ብለን እንጽፋለን። youtube.com ብለን ሰርች እናደርጋለን። ይህ ነገር እንግዲህ ብዙ ዩቲዩበሮች የሚጠቀሙበት ነው። በጣም ቀላል ነው ማለት ነው ማሳያችሁ። በተለያየ ሚዲያ ላይ በቴሌግራም ግሩፓችሁ ላይ ሊሆን ይችላል ልታስቀምጡ ትችላላችሁ። በጣም ኢምፖርታንት ነው ማለት ነው። ትንሽ ኢንተርኔቱ ስለሚያዝን ነው። ከዚህ በኋላ ከላይ 3 ነጥቦችን ነክተን ዲስክቶፕ ሳይት ሚል እንፈልጋለን። ይህችን ኦን እናረጋታለን ማለት ነው። አሁን እንደምታዩት ጓደኞቼ ዲስክቶፕ ሳይት ሞድ ሆኖልኛል። ዲስክቶፕ ሳይት ሞድ ኮምፒውተር ሞድ ላይ ሆኖልኛል ማለት ነው። አሁን እንደምታዩት ማለት ነው ከላይ የዩቲዩብ ፕሮፋይል ፒክቸር ወይም ደግሞ ሎጎአችን ማለት ነው የእናንተ ሊሆን ይችላል ከላይ እቺ ቀስቶ ያለችበት ማለት ነው። ሳባሪ ላሳያችሁ አይከኖችን አንድ ነካ እናደርጋታለን ማለት ነው። ልክ በዚህ ከከፈተልን በኋላ ከታች ዩቲዩብ ክሬተር ስቱዲዮ ምትላለች እሷን በተና እንደ ጫንንላታለን ማለት ነው። አሁን እንደምታዩት ጓደኞቼ ወደ ራሴ ዩቲዩብ ክሬተር ስቱዲዮ ወስዶኛል ማለት ነው። ይሄ እንግዲህ እኔ የራሴ ቻናል ነው። ከላይ አሁን መፈልገው ሰርች ባሯ ላይ ከላይ እንደምታዩት እሷን ነው መፈልግ ማለት ነው። እዚህ ጋር ሊንክ አለ የራሴ ማለት ነው። እናንተ ካመጣላችሁ እሱን ነው ኮፒ የምታደርጉት። ካልመጣላችሁ የእርሳስ ምልክቷን ስትነኳት ይመጣል ማለት ነው። ይሄን እዚሁ ላይ ማስተካከል ትችላላችሁ። ነገር ግን ኮፒ አድርገን በደንብ በውጭ ማስተካከል እንችላለን ማለት ነው። ኮፒ ካደረግነው በኋላ ቀጥታ እንወጣለን። ማሉን ነክተን ወደ ውጭ ማለት ነው እንወጣና የኔ ራሴ ያዘጋጀሁት ዲያሪ አለ። እናንተ ከፈለጋችሁት ላይ ማድረግ ትችላላችሁ። ሜሴጅ ላይ እንዲሁም ኖትቡክ ላይ ማድረግ ትችላላችሁ ማለት ነው። እኔ እዚህ ጋር ላድርገው ለእናንተ ለማሳየት። እዚህ ኒው ታብ ላይ ማለት ነው እዚህ ጋር ፔስት እናደርገዋለን። ኮፒ ያደረግነውን ፔስት እናደርገውና ፊት ለፊት አሁን እዚህ ጋር የሚስተካከል ነገር አለው ማለት ነው የሚጨመር። ይሄን እናንተ ከስክሪኑ ላይ ጽፌላችኋለሁ ማለት ነው። እዚህ የሚጨመረው ሳብ ኮሽን ማርክ ሳብ አንደርስኮር ኮንፈርሜሽን =1 ሚል ማለት ነው ብለን እንጽፋለን። ሳብ ኮንፈርሜሽን =1 ልክ በዚህ መልክ እናዘጋጃለን ማለት ነው። አሁን ይሄ ሊንክ ሴሌክት ኦል በማድረግ ማስቀመጥ ነው። ከዚህ በኋላ እስኪ አሁን ወደ ነበርንበት እንውሰድና እንትን እናርገው እንሞክረው። ይሄ ሊንክ ወደ ነበርንበት ጉግል ክሮም ላይ እንገባለን።
እዚህ ጋር እንደምታዩት አሁን ሰርች ባሩ ላይ ኮፒ አድርገነውን ፔስት እንለዋለን ማለት ነው። ፔስት እናደርገውና ሰርች እናደርገዋለን። ሰርች እናደርገዋለን። ሰርች ስናደርገው አሁን ጓደኞች እንደምታዩት ቀጥታ አውቶማቲክ ሰብስክራይብ አድርገኝ ይላል ማለት ነው። ይሄ የራሴ ቻናል ስለሆነ ካንሰል እለዋለሁ ማለት ነው። ግን አሁን ሰብስክራይብ ያላደረገ ሰው ይህን ሊንክ ከዚህ በኋላ ቢነካው ማለት ነው የተለያየ ቦታ ላይ አግኝቶት ቢነካው ቀጥታ አውቶማቲክ ሰብስክራይብ ያደርገኛል ማለት ነው። ድጋሚ ላሳያችሁ ይሄን ማለት ነው። እዚህ በኋላ ይሄን ኮፒ አድርገን መያዝ አለብን። ይሄን ምትዩትን ኮፒ እናደርገዋለን። እስኪ አሁን ለምሳሌ ጉግል ክሮም ላይ እንግባና ኒው ታብ ከፍተን እንሞክረው። ኒው ታብ ላይ ማለት ነው። እዚህ ጋር ሰርች ከማድረጊያው ላይ እስኪ ዝም ብለን እንሞክረው። እዚህ ጋር ማለት ነው። ይቅርታ እንዴ አሁን እንደምታዩት ሰርች አርጎ ጨርሶልኛል ማለት ነው። ይሰራል ይሄው ሰርቷል ማለት ነው። ይሄን ሊንክ ከዚህ በኋላ በተለያየ ሶሻል ሚዲያዎች ሊሆን ይችላል ሰብስክራይብ አድርጉ ብላችሁ እንትን ልትሉ ትችላላችሁ። እንደቀላል እንዳታዩት ጓደኞቼ። በጣም ታዋቂ ዩቲዩበሮች ብዙ ሰብስክራይብ የሚያገኙበት አንዱ ሚስጥር ይሄ ነው ማለት ነው። እናንተ ደግሞ በቴሌግራም በፌስቡክ ሊሆን ይችላል በተለያዩ ሶሻል ሚዲያዎች በማስቀመጥ በአጭር ጊዜ ውስጥ ብዙ ሰብስክራይብ ማግኘት ትችላላችሁ ማለት ነው። በተረፈ አዳዲስ ዩቲዩበር ለሆናችሁ ሰዎች ዩቲዩብ ቻናሌ ላይ ሰብስክራይብ በማድረግ እንዲሁም ከዚህ ቪዲዮ ኮሜንት ስር ማለት ነው ሊንካችሁን አስቀምጡልኝ። ሰብስክራይብ አረጋችኋለሁ በታማኝነት። እናንተም ሰብስክራይብ አርጉኝ። አብረን እንረዳዳለን፣ እንተጋገዛለን ማለት ነው። በተረፈ ሀሳብ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። ሰላም።